kabajamo obbo lamma magarsa presidenti motumma nanno romia kabajam tot ummata magala adama fnanno ashe kabajam tot abboti gada abboti amanta kesummot baka kana targamtan hundaf Excellencies, the Chief of Staffs of Friendly Country, distinguished invited guests, Yekadumo, a Chief of Staff, Samora Enus, Ndihom, General Sara Makonnen, Batakallu, Lagar Makalaki Asarawit, Abalatina, Ammar Aroch, Bamulu, Bakadumia, Nkwan Lamatawi, Yemakalakia, የሰራዊት ቀን አደረሳችሁ አደረሰን ለማለት ወዳለሁ ለጠላቶቹ የፍራት ምንጭ ሁሌም ለወዳጆቹና ለኢትዮጵያውያን ኩራት የሆነው ጀግናው የመከላከያ ሰራዊታችን በዘመናት ሁሉ ያጋጠሙትን የውጭም ሆነ የውስጥ የሉዓላዊነት ፈተናዎች በከፍተኛው እና ቁርጠኝነት የተወጣ የሀገር መከታና አለኝታ የሆነ ተቋም በመሆኑ በዚህ ታላቅ ሰራዊት ውስጥ በማገልገላችሁ በማገልገላችን ኩራት ሊሰማን ይገባል ሀገራችን ከፍም ሆነ ዝቅ ባለችባቸው የታሪካችን ክፋዮች ሁሉ በጽናትና በታማኝነት በቁርጠኝነትና ከምንም በላይ ሀገርንና ወገንን ቅድሚያ በመስጠት ታላቅ መስዋዕትነት የተወጣ ተቋም ነው በዚህም ከሀገራችን ህዝቦችም አልፎ ለሰላም ማስከበር በተሰማራባቸው ሀገራትና ህዝቦች ሁሉ በውጤታማነቱና በህዝባዊ ወገንተኝነቱ مسغون سراويت نو يمونو گن اسرارون مونه موایکلوتون زمانو کمیتایقو نباراوینا ندباصافاوی درجه گر کماستساسر انصار برکاتا وسننتوچ نبروت وستاوی اسراروم گلسننت یگودلهونا لبشو لبلشو اسراروچ یمیگابز نبر انزیننا ሌሎች ክፍተቶችን በመድፈን የሀገር አለኝታነቱን ለማስቀጠል መከላከያ ሰራዊትና አመራሮቹ ባለፈው አንድ አመት ገደማ የለውጥ ግዚያት በከፍተኛ ደረጃ እና ትኩረት ሰተን የሰራንበትና ስኬታማ ውጤቶችም ከተገኙባቸው ተቋማት አንዱና ዋነኛው ነው የመጀመሪያውና ዋነኛው ለውጥ የሲቪል ቁጥጥርን ማረጋጋት ነው እንደሚታወቀው ፕሮፌሽናል መከላከያ ግንባታ አንዱ መለኪያ የሲቪል ቁጥጥር ማረጋጋት መሆኑ ነው ይህም በመገንዘብ በህዝብ ምርጫ በየተወሰነ ጊዜ የሚመረጡ የህዝብ ወኪሎች በወታደራዊ ጉዳዮች ላይ ዋነኛውን ውሳኔ እንደሚወስኑ የሚያስችል ቁመና መፍጠር ነው ዴሞክራሲያዊ ስርዓቶች የህዝብ ኩልና የሚረጋጋጠው መርጠው በሚወክሏቸው እንደራሴዎቻቸው መሆኑ ይታወቃል ለዚህም ነው ሲቪል የሚቆጣጠረው ወታደራዊ ኃይል በተሻለ የአንድ ሀገር ዴሞክራሲ ዋልታ ተደርጎ የሚቆጠረው ከዚህም ባሻገር መከላከያ ሰራዊት በየጊዜው ሊቀያየር ከመችለው ያስፈጻሚው አካል ጋር ሳይወጣና ሳይወርድ በቀጣይነት ሙያዊ ክህሎቱን እንዲያሳድግ የሚያደርግ በመሆኑም ጭምር ነው። አንድ ወታደር ከመልመል ሰልጣኝነት እስከ መጨረሻው የጦር ኃይሎች ጠቅላይ ታማጆር ሹምነት ድረስ እስከ 40 ዓመት የሚፈጅ ጊዜ ሊወስድ ይችላል። ይህ ሙያዊ እድገት ሳይገደብ ሊቀጥል የሚችለው ከ
ከፖለቲካዊ ወገንተኝነት በጸዳ መልኩ ሞያዊ ልቀቱን ጠብቆ ማሳደግ ሲችል ብቻ ነው። ከዚሁ ጋር በማያያዝ ለሁሉም የፖለቲካ ፓርቲዎች የማስተላልፈው መልእክት አሁን እየተገነባ ያለው የመከላከያ ሰራዊት ዛሬ የሁላችንም አገር ሉዓላዊነት የሚጠብቅ ነገ የህዝብ ፈቃድ ሆኖ ስልጣን ብትይዙም ተረክባችሁ የምታስቀጥሉት ተቋም መሆኑን ነው። እንዳጠቃላይ በሁሉም ዘርፎች በዋናነትም በአገር መከላከያ ሰራዊት ዙሪያ ጅምላ ፍረጃ ለዛሬም ሆነ ለነገ እኛነታችን ምንም የሚጨምረው ነገር ስለሌለ ይህንን መጥፎ አባዜ እስከወዲያኛው አሽቀንጥረን የምንጥልበት ጊዜ መሆኑን ተገንዝበን ሁሉንም በዜሮ ማባዛትና አፍርሶ የመገንባት ባህል አገራችንን ወደ ኋላ ሲጎትት እንጂ ወደፊት ሲያራምድ አላየንም። ይልቁንም የያዝነውን ለማሳደግ እየጨመርንበት ስንሄድ ያለው ላይ ማስተካከያዎች ስናደርግ በጊዜ ሂደት የተሟላና ሁሉን ያማከለ ስርዓት በአገራችን መትከል እንችላለን። ይህ እንዲሆን ጥፋት ሲታይ እንኳን በባለቤትነት ስሜት መጠቆምና እንዲታረም መወትወት እንጂ ተቋሙን እንደ ተቋም ማጠልሸት የወታደሩ የማድረግ አቅም ዋነኛ ምሰሶ የሆነውን ሞራል ይሸረሽራል። በመሆኑም በሀገር አለኝታና ኩራት ተቋም ላይ እንደዚህ አይነት የጅምላ ሂስ አፍራሽ በመሆኑ በአንክሮ ልንመለከተውና ልናሻሽለው ይገባል። ሌላው በጉልህ የሚነሳው መከላከያ ከዘመናዊ ቴክኖሎጂ ጋር ያለውን መራራቅ መቅረፍ ነው። ባደጉት ሀገራት የመከላከያ የጥናት ዘርፍ ከአካዳሚውና ከግሉ የጥናት ዘርፍ ጋር በመቀናጀት ፈርቀዳጅ የሆኑ ውጤቶችን የሚያስገኝ ነው። ከጥንታዊው ሰረገላ ጀምሮ እስከ ኢንተርኔት፣ ሰው አልባ በራሪ ቴክኖሎጂ ወይም ድሮን እና ሌሎችም አስፈላጊ የሆኑ ቴክኖሎጂያዊ ውጤቶች የተገኙት ከመከላከያ ጓዳ መሆኑ ሊዘነጋ አይገባም። በቅርቡ የሳይበር ኮማንድ በጊዜ ሂደት ደግሞ የህዋ ምህዳር እንዳውዶች መያዛቸው መከላከያ በቴክኖሎጂ መስኮች ከፍተኛ ጥናትና ምርምሮችን እንዲያደርግ ከአካዳሚውና ከጥናት ተቋማት ጋር በቅንጅት እንዲሰራና ይህንን በተሻለ መልኩ ለማገዝም በአዲሱ አዋጅ የእጩ መኮንነት ምልመላ ከሲቪል ጭምር እንዲሆን ተደርጎ የተሻሻለ በመሆኑ በተለያየ የትምህርት ዘርፍ የተመረቃችሁና የወታደራዊ ሙያ ዝንባሌ ያላችሁ ወጣቶች በዚህ ድል በመጠቀም ዘመናዊ ተቋም የመገንባትና የቴክኖሎጂ ልቀት ለማረጋጋት ልትጠቀሙበት እንደሚገባ ልጠቁማችሁ ወዳለሁ። ውድ የሰራዊታችን አባላት መከላከያ ሰራዊትን የማዘመን ጉዳይ የአንድ ወቅት ስራ አይደለም። የስጋቶች ሁኔታና የማድረግ አቅም በየወቅቱ ይለያያል። ቴክኖሎጂ የሚፈጥራቸው አቅሞችና ስጋቶች በየቅጽበቱ ይቀያየራሉ። በዚህ በተለዋዋጭ ምህዳር ውስጥ ብቁ ሆኖ ለመገኘት ከዘመን ጋር አብሮ መዘመን ያስፈልጋል። ለዚህ ደግሞ ተማሪና አዳጊ ተቋም መገንባት ይኖርባቸዋል። ለዚህም በተቋም ደረጃ ከሚደረጉ ማሻሻያዎች ባሻገር እያንዳንዳችሁም በግል ሁሌም ተማሪና አዳጊ መሆን ይጠበቅባችኋል። የተከበራችሁ የሀገራችን ህዝቦች ጀግናው የመከላከያ ሰራዊት ከአብራካችሁ ተከፍሎ ይወጣና ለሀገራችን ሰላም ዋስትና ለመስጠት ሌት ተቀን የሚዋደቅ
ባልተመቻ ቆሃን ውስጥም የላቀ ውጤት እንዲያመጣ የምንጠብቀው የሀገር መከታችን ነው ሆኖም የሚከፍለውን የመስዋዕትነት ደረጃ ቀረብ ብሎ ካለማየት በሚገባው ደረጃ ክብር አለመስጠት ይስተዋላል ይህን ባህል ለመቀየር ዩኒፎርም የለበሱና መለዮ አድርጎ በህዝብ መገልገያ ስፍራ የሚገኙ ወታደሮች ከሁሉም ተገልጋይ በፊት ቅድሚያ በመስጠት ለሞያውና ለወታደሮቹ ያለንን ክብር ማሳየት ይኖርብናል በዚህ ረገድ ሚዲያውን ጨምሮ አጠቃላይ የኪነጥበብ ማህበረሰቡ መከላከያ ሰራዊታችን በሚፈልገው ደረጃ እንዲቀረጽና በህዝብ ዘንድ ያለው እምነት እንዲያድግ የማድረግ ከፍተኛ አቅም አላችሁ በተቃራኒው ክብርን የሚያጠለሽ ነገር ሊፈጽም በሚችል መንገድ ማስተጋባትም እንዲሁ ትችላላችሁ ቁም ነገሩ ግን በማጠልሸት ውስጥ ምንም የሚገኝ ነገር የለም ዛሬ እንደዋዛ ያጠለሸነው ወታደር ነገ ወራሪ ኃይል ቢመጣ ምን ሊገጥመን እንደሚችል ለኢትዮጵያውያን መናገር አያስፈልግም እንደምታውቁት በአሜሪካ ሆሊውድ በወታደርነት አገርን ማገልገል ትልቅ ክብር እንደሆነ ውትድርና እንደ አንድ ሞያ ብቻ ሳይሆን አገርን በማፍቀር የሚመርጡት ሞያ እንደሆነ በማሳየት በኩል የሚጫወቱት ሚና እጅግ በጣም ከፍተኛ ነው ሌላው ቀርቶ አሜሪካ በተሸነፈችባቸው አውደ ውጊያዎች ጭምር ወታደሮቿ ምን አይነት ገድል እንደሰሩ በማሳየት የወታደሮቻቸውን ጀግንነትና አገልጋይነት ለማጉላት እስከዚያ ርቀት ይሄዳሉ የሶማሊያን ሰላም የሱዳንን ሰላም ለማረጋገጥ ሄዶ ህይወቱን የገበረውንና ኢትዮጵያን ያስገበረውን ጀግና ሁሌ ማስታወስና ማክበር ከእያንዳንዱ ዜጋ የሚጠበቅ ተግባር ይሆናል በዚህ ረገድ በእኛም በኩል አስፈላጊው ትኩረት ሰጥቶ የመስራት ውስንነት ቢኖርም በአብዛኛዎቹ ፊልሞቻችን ቀልዶቻችንና ጽሁፎቻችን የሚሳለው የወታደርና ወታደራዊ አዛዥ ገጸ ባህሪ ቀረጻ ጥንቃቄ እንደሚጎለው መታዘብ ይቻላል በቀጣይ ሙያተኞች ሙያዊ ነጻነታቸው እንደተጠበቀ ሆኖ ለእውነት የቀረበ ሥራ እንዲሰሩ ከማስቻል አንጻር በመከላከያ በኩልም ለጥበበኞች በር መክፈትና ለጥናትና ምርምር አጋዥ መረጃዎችን ተደራሽ ማድረግ ተገቢ እንደሆነ ሳልጠቁም አላልፍም ከበጀምቶን ኡመኒ መጋላ አዳማ ፍናን ነውሼ ጉያራ ሰገንታ ሆማ ወራና የሮ ቶርበፋፍ ከበጅ አዳማ ከሰት ጎቹዳፍ ሙርቴሱንኬኝ ኡመኒኬኝ ሆማ ወራናፍ ከበጀቀቡ በካ ሐንቂና አርጌትሞ ስሬሱ ፌሪ ንቀቡ ከከውምሰን ንቀቡ ዋምቤኑ ሐንቂና ኬኛ ስሬስኔ ጭምና ኬኛ ጀጀቤስኔ ሐረስ አከከለሳ ሆማን ኖራና በየኬኛ ሁንደ ኬኛ ከምቦንስ ሁንደ ኬኛ ከነኤኩ ሁንደ ኬኛፍ ከነሆጀቱ አከተው አልከኒ ጉያ ከወጀን ዋዳ ኡመተ ኬኛፍ ገላ ኡመን ኬኛስ አላለት ጅቡ ፋረብሶ ሶንተይን እትሴኔ ስሬሱ እትሴኔ ገገሱ የሮከሙ ይጫላ ኦፍ ኮፔሶ አከቀቡ ኤርጋኮ ጣሙን በርባድ የመከላከያ ጠቅላይ ኤታማዦር ሹም አዲሱን የለውጥ መንፈስ ተከትለው በቀድሞ በደርግ የሰራዊት ከፍተኛ መኮንኖች በያደግ ከፍተኛ ጀነራል መኮንኖች እነ ጀነራል ሳሞራይኑስ እነ ጀነራል አበባው ታደሰ እነ ጀነራል ባጫ ደበሌ
በዚህ ስነ ስርዓት እንዲገኙ ማድረጋቸው የመደመር ጉልበት ማሳያ ስለሆነ ይህ ባህል ወደፊትም ተጠናክሮ እንደሚቀጥል ሁሉም መስሪያ ቤቶች ከመከላከያ በመማር ያገለገለን በማክበር የሚያገለግልን ለመፍጠር በህብረት አሁንም በመደመር እቺን ታላቅ አገር ወደ ላቀ ከፍታ የማሸጋገር የጋራ ኃላፊነታችን እንድንወጣ አደራ ማለት ፈልጋለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያን ይባርክ። ገለቶማ ናጅራዳ ኡልፋዳ